ሰላም ጤና ይስጥልን ተመልካቾቻችን። ከአማራ ሳተላይት ራዲዮና ቴሌቪዥን በጋዜጠኞች ምልከታ ዝግጅታችን ካሁኑ ሰዓት ጀምሮ ወደ እናንተ መድረስ ጀምረናል። ዛሬ አብረናችሁ ቆይታ የምናደርገው ባልደረቦቼ በለጠ ካሳ፣ አለሙ አራጌ እንዲሁም ደግሞ ፕሮግራሙን በማዘጋጀትና ማቅረብ ሙልጌታን በርብር አብሬያችሁ ቆይታ አደርጋለሁ። ዛሬ በዋነኝነት የተወያየን ቆይታ የምናደርግበት ያልታረቀው የፓርቲዎች አቋምና የመንግስት ውሳኔ በሚል ነው። አብራችሁን ቆዩ። እሺ፣ ሁለታችሁንም ከልብ አመሰግናለሁ። ያው በመግቢያ እንዳነሳሁት ያልታረቀው የፓርቲዎች አቋምና የመንግስት ውሳኔ በሚል ነው ውይይት የምናደርገው። ከዚህ በፊት በመንግስት በኩል አራት አማራጮች እንደቀረቡ እናስታውሳለን። የህዝብ ተወካዮች ምክር ቤት መበተን፣ የአስቸኳይ ጊዜ አዋጅ ማወጅ፣ የህገ መንግስት ማሻሻል፣ የህገ መንግስት ትርጓሜ መጠየቅ የሚሉ አራት አማራጮች ቀርበው ነበር። በትናንትናው ዕለት ሚያዝያ 27 ቀን 2012 ዓ.ም የፓርላማው የህግ ትርጓሜ እንዲሰጥ ወስኗል። አራተኛውን አማራጭ እንግዲህ በጠራው አስቸኳይ ስብሰባ የቀጣዩ ምርጫ እጣ ፈንታ በተመለከተ ይዟቸው ከቀረቡት አራት አማራጮች ሀሳቦች ውስጥ ነው የህገ መንግስቱ ትርጓሜ እንዲሰጥበት የወሰነው። በሌላ በኩል ደግሞ የህወሓት ልሳን ሀገራዊ ምርጫ የሚራዘም ከሆነ ትግራይ የራሷን ምርጫ ታካሄዳለች ብሏል። የህወሓት ልሳን የሆነው ወይን መጽሔት እንግዲህ ባወጣው መግለጫ 48 ገጽ ያለው እትም በሀገር ደረጃ በዘንድሮ ዓመት ሊካሄድ እቅድ የተያዘለት ሀገራዊ ምርጫ በተለያዩ ምክንያቶች የሚስተጓጎል ከሆነ ትግራይ ክልል የራሱን ክልላዊ ምርጫ በማካሄድ ዲፋክቶ ለመሆን የሚያስችለውን ቁመና ለመገንባት ምክረ ሀሳብ እንዳቀረበ ሰምተናል። እንግዲህ ፓርቲው በትግራይ ክልል ምርጫው እንዲካሄድና ለዚህም ዝግጅት እንዲጀምር መወሰኑን አስታውቋል። ህወሓት በመግለጫው እንዳስታወቀው ዘንድሮ ሊካሄድ ይገባው የነበረ ሀገራዊ ምርጫ በወቅቱ ካልተካሄደ የከፋ ችግር ሊፈጠር እንደሚችል ገልጿል። ከዚህ በተለየ ደግሞ ህወሓት ምርጫ የግድ በቀኑ ገደብ መሰረት መካሄድ አለበት የሚል አቋም ቢያራምድም በተለይም የትግራይ ክልል የፖለቲካ ምህዳሩ ጠቧል፣ ተፎካካሪ የፖለቲካ ፓርቲዎች አመራሮችና ደጋፊዎች ላይ አፈና፣ እስርና ግፍ እየተፈጸመ እንደሆነ በተደጋጋሚ በአስራት መዘገባችን ይታወሳል። በአጠቃላይ ነጻ፣ ገለልተኛና ፍትሃዊ ምርጫ ለማካሄድ አንዳች ምቹ ሁኔታ እንደሌለ የተፎካካሪ ፓርቲዎች በትግራይ ክልል ያሉት እያነሱ ይገኛሉ። ህወሓት ክልላዊ ምርጫን ቢያከናውን ህገ መንግስታዊ አይሆንም ብለዋል። እንግዲህ የምርጫ ቦርድ ዋና ኃላፊ ወይዘሪት ብርቱካን ሚደቅሳ እንግዲህ ይሄን ያሉት የትግራይ ክልል የሚያስተዳድረው ህወሓት በበኩሉ ምርጫ ማካሄድ የሚያስችል የህግ ድጋፍ እንደሌለው ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ መግለጻቸው ይታወቃል። በሌላ በኩል ደግሞ የህገ መንግስት ትርጉም እንዲሰጥበት መወሰኑ ተገቢ አይደለም ሲሉ የተለያዩ የፖለቲካ ፓርቲዎች የጋራ ምክር ቤት መግለጫ አውጥተዋል። ከዚህ ጋር በተያያዘ ደግሞ ለተፈጠረው የህገ መንግስት ክፍተት የህገ መንግስት ትርጉም እንዲሰጥበት መወሰኑ ትክክል አይደለም የተባለበት መንገድ አለ። ቀጣዩ ሀገራዊ ምርጫ በተመለከተም የባልደራስ እውነተኛ ዲሞክራሲ ፓርቲ እንደዚሁ መግለጫ አውጥቷል። የባለሙያዎች የባላደራ መንግስት ይቋቋም የሚል ሀሳብ አንስቷል። ሰባት የፖለቲካ ፓርቲዎች አሁን ላይ ላለው ችግር ምላሽ የሚሆነው ፖለቲካ መፍትሄ ነው እንጂ ሌላ የህግ ትርጓሜ አያስፈልግም ያሉት እንግዲህ እነዚህ ሰባት የፖለቲካ ፓርቲዎች የኦሮሞ ነጻነት ግንባር፣ የኦጋዴን ብሔራዊ ነጻነት ግንባር እና የኦሮሞ ፌዴራላዊ ኮንግረስ እንዲሁም ሌሎች የፖለቲካ ፓርቲዎች ናቸው። እንግዲህ እነዚህ ሰባቱ የፖለቲካ ፓርቲዎች ያነሱት አሁን ላይ ስልጣን ላይ ያለው መንግስት ከመስከረም 30 በኋላ አገርን ማስተዳደር የሚችል ህጋዊ መሰረት ሊኖረው አይችልም በማለት አሁን ላለው ችግር ምላሽ የሚሰጠው ፖለቲካዊ መፍትሄ ብቻ እንደሆነ ነው ያነሱት። እኛም በመግቢያ እንዳልኩት ያልታረቀው የፓርቲዎች አቋምና የመንግስት ውሳኔ ነው። እንግዲህ የፓርላማው በትናንትናው ዕለት የወሰነው ሀሳብ አለ። አለሙ እንደው እንደ አጠቃላይ የዚህ ሁሉ እንግዲህ ትግራይም ዲፋክቶ ስቴት መሰረታለሁ እስከ ማለት የደረሰችበት ህወሓት ማለት ነውና አለና አንድምታው ምንድን ነው? ምልከታችሁ ምን ይመስላል? በአጠቃላይ መግለጫው እንዴት አያችሁት? አመሰግናለሁ ሙሉ ጌታ። እስካሁንም እየተወያየንበት መጥተናል። ይህንን ሀሳብ አሁንም ጉዳዩ እንደቀጠለ ነው። አዳዲስ ውሳኔዎች እየተላለፉ ቢሆንም በቀደመ ውይይታችንም እንዳነሳ ነው አሁን ላይ የተለያዩ አማራጮች እየቀረቡ ነው። ከሚቀርቡት አማራጮች የተወሰኑት አማራጮች እንደው አሁን የገጠመውን ህገ መንግስታዊ ቀውስም ብቻ ሳይሆን አገሪቱ የገጠማትን ችግር በሚል ጠቅለል ባለ ኮሮናም ከመከሰቱ በፊት ጨምሮ ይንቀሳቀሱ የነበሩ ይንሸራሸሩ የነበሩ ሀሳቦች አሁንም እንደቀጠሉ ናቸው። ይህንን እንዳንድንይዝና በሌላ መልኩ አሁን የኮሮና ወረርሽኝ በመከሰቱ ምክንያት
ለገባንበት የህገ መንግስት አጣብቂኝ ከዛ ለመውጣት ደግሞ የሚቀርቡ የመፍትሄ ሐሳቦች አሉ። ስለዚህ እነን ሁለት የተለያዩ አሳሰቦች ይዘን ነው አማራጮቹ እንዴት ናቸው የሚለውን ነገር ለማየት የምንሞክረው። ከዚህ አንፃር አማራጮች መቅረባቸው ፓርቲዎች ማቅረባቸው እኔ በበጎ መመለከተው ነው። ምንም ይሁን እንደ አማራጭ አለኝ ይሄ ነው መሆን ያለበት ብሎ የሚቀርበው ነገር በጎ ነገር ነው። በበፊት ከጠቅላይ ሚኒስትሩ ጽህፈት ቤት ከተደረገው ስብሰባ በፊት ሐሳቦች እነሱ ነበረ በተለያየ ሚዲያም በተለያየ አጋጣሚም እነሱንም ጠቅላይ ሚኒስትሩ ባልሆነ መንገድ ሲተረጉሟቸው ነበረ። በተለይ የሽግግር መንግስት የሚለውን ሐሳብ የስልጣን ጥም ያለባቸው ናቸው ሲልይቷቸው ነበረ። በዚህ ላይ የኛ ሐሳብም ሊሆን የሚችለው ሐሳቡ እንዲህ ነው እንዲያ ነው ሳይሆን መደመጥ አለባቸው ሐሳቦች ተወስደው መደመጥ አለባቸው የሚል ሐሳብ ነው ያለን። ከዛም በኋላ አሁን በተለይ ብዙዎቹ የሽግግር መንግስት የሚለው ሐሳብ ከኮሮናም በፊት የነበረ አገሪቱ አጠቃላይ የምርጫ ቁመና ላይ የማድረግ ቁመና ላይ አይደለችም በሚል እንቀሳቀስ የነበረ ነው። አሁን ግን ከገባንበት አጣብቂ ደግሞ ለመሻገር ምርጫው ለማራዘም የመፍትሄ ሐሳቦች የሚሉት እየቀረቡ ይገኛሉ። ከዚህ አንፃር በፊትም የሚቀርቡ አሉ። አሁን ፓርላማውም ያጸደቀው ውሳኔ አለ። የባልደራስ አንድ የቴክኖክራ የባላደራ መንግስት መቋቋም አለበት የሚል ሐሳብ አንስቷል። ይሄንን በደንብ እንድናየውም ስለፈለኩ ነው። ከዚህ አንፃር ባልደራስ እንዲህ አይነት አቋም ማምጣቱ እንዲህ አይነት አዲስ አማራጭ ማምጣቱ በጣም የሚበረታታ ሐሳብ ነው። መስፈርቶቹን አስቀምጠዋል። አሁን አገሪቱ ያለችበት ሁኔታ ምርጫ ለማራዘም ህገ መንግስቱ መሰረት ሊሆነና አይችልም። ከዚህ አንፃር የባላደራ መንግስት ያስፈልገናል በሚል ወደ አራት መስፈርቶች ተቀምጠው የሀገር አንድነት፣ የዲሞክራሲ ሽግግር፣ ከፓርቲ ፍላጎቶች የጸዳ መሆን አለበት፣ እንዲሁም የሌሎች ሀገሮችን ተሞክሮ ቀመር የወሰደ መሆን አለበት የሚል በጣም ጥሩ ሀሳብ ከእስካሁኖቹም ለየት ያለ ሀሳብ አምጥቷል የባልደራስ ለእውነተኛ ዲሞክራሲ። ስለዚህ እንዲህ አይነት ሀሳብ መምጣቱ በጣም የሚበረታታ አፕሪሺየት የሚደረግ ነው። ይህንን ሀሳብ የተለያዩ የፖለቲካ ኃይሎች መንግስትም ወስዶት ተወያይተው የተሻለ ሀሳብ የቱ ነው የሚለውን መውሰድ ተገቢ ነው የሚሆነው። ኮሜንት አድርጌ ለማለፍ ግን እዚሁ የባልደራስ አማራጭ ላይ መንግስት ያቀረባቸው አማራጮችም ሆነ የተለያዩ አገር ለማፍረስ የተሰበሰቡ ኃይሎች የሽግግር መንግስት እንመስርት የሚለው ጥያቄ የማይበጅ ነው የሚል ነገር አስቀምጧል። አማራጮቹን እንዳላይቶ ግን አገር የሚያፈርሱ ኃይሎች ተሰባሰቡበት የሽግግር መንግስት እንመስርት የሚለው የማይበጅ ነው የሚለው ነገር ትንሽ ጥሩ ያልሆነ ስሜት የሚፈጥር ነው። ለምን የሽግግር መንግስት እንመስርት የሚሉ ኃይሎችም ሆነ የመንግስት አማራጭ ተገቢ አይደለም የሚለው ነገር አንድ ነገር ነው። ሀገር የሚያፈርሱ ኃይሎች ተሰባሰቡበት የሚለው ግን ጥሩ ያልሆነ ነገር ነው። እነማን ናቸው ሀገር የሚያፈርሱ ኃይሎች? አክቹዋሊ እስካሁን ባለው የሽግግር መንግስት የሚጠይቀው አንድ ጥምረት ነው፣ በእኔ አብሮነት ነው፣ ሌላ ኃይል አይደለም። እዚህ ውስጥ አገር የሚያፈርሳሉ እንዲህ አይነት ሀሳቦችን ኢህአዴግ ነበረ በእስካሁኑ መንገዳችን ሲጠቀምባቸው የነበረው። ተቃዋሚዎች የተቃዋሚዎችን ሀሳብ መተቸታቸው በበጎ ነው የማየው፣ ጤናማ ነው። ግን ደግሞ በእንዲህ መልኩ መተቸቱ ያን ያህል ጥሩ መንፈስ የማይሰጥ መስሎ ስለታየኝ እንደ ይህንን ባልደራስ ቢያየው በአጠቃላይ ግን ባልደራስ ብቻ ሳይሆን በነገራችን ላይ ወደ አንድም እንዳንወስደው በትናንትናው ዕለትም ፓርላማ ላይ ይህ ሀሳብ ሲነሳ ነበር። የባንዳዎች ስብስብና ሀገር የማፍረስም ሲባል ነበርና ወዴት ሊያመራ ይችላል የሚለውን ማየት ያስፈልጋል። ምክንያቱም የመፈራረጅ ፖለቲካ 1960ው ሲያቀነቅኑት እንደነበር በተደጋጋሚ ስናነሳው ነበራለና ከዚህ ጋር ሲገናኛል። አዎ አየህ፣ አሁን ጠቅላይ ሚኒስትሩ በፊትም የስልጣን ጥም ያለባቸው ይሉ የነበረውን ትናንትም ፓርላማ ላይ ደግመውታል። የባንዳዎች ስብስብ የመሳሰሉ እሱ ያዋጣንም እስካሁን መጥተንበታል። እኒህ ሰዎች አማራጭ አቅርበዋል። አማራጫቸውን ማየት ነው የሽግግር መንግስት የሚለው። ባልደራስ የባላደራ መንግስት የሚል አቅርቧል። ይህም ቀርቦ መታየት ነው ያለበት እንጂ ይሄ የመፈራረጁ ሂደት አግባብ እንዳልሆነ ለማሳየት ነው። ምናልባት የባልደራስ ሀሳብ እንደው አማራጭነቱን በበጎም እያዩ አሁንም ሌሎች ተፈጻሚ ይሆናሉ የሚለውም አብሮ መታየት ይኖርበታል። ነገር ግን እንዳጠቃላይ ይህንን የመሰለ በነገራችን ላይ ከተለያዩ ሀገሮች ልምድ ተሞክሮ ተቀምሮ ነው የመጣው። የፓርቲ አባል ያልሆኑ ሆነ የማያውቁ ከምርጫም በኋላ
የፖለቲካ ተሳትፎ ሹመት የማይኖራቸው ይሄ ባልደራስ ባይዞ ለሁለት ዓመት የሚቆይ ነው ያገሪቱን አንዳንድ ጉዳዮች እየመራ የሚል ዝርዝር ነገር አስቀምጧልና በጣም ጥሩ አማራጭ ሆኖ ቀርቧል መታየት አለበት ነው የሚለው ቀድም የጠቀስከው አንተ ከኦፌኮና ኦነግ ያሉበት ሰባት የፖለቲካ ኃይሎች ያቀረቡት ፖለቲካዊ ውይይት ይደረግ የሚል ነው እንደውም እነሱ የሽግግር አደረጃጀት የሚጠይቅ ቢሆንም ወቅቱ ለዛ አገሪቱ ለዛ ዝግጁ ስላልሆነች ፖለቲካዊ ውይይት ይደረግ ካልሆነ መንግስታውን እየወሰደ ያለው ብቻውን እየወሰደ ያለው እርምጃ አገሪቱን ወዳልተፈለገ አቅጣጫ እንዳይወስዳት ስጋት አለን የሚል ይገኝበታል የፖለቲካ ፓርቲዎች ጋራ ምክር ቤት ያወጣው መግለጫ አለ የፖለቲካ ፓርቲዎች በጋራ መጥተው የገጠመን ችግር ፖለቲካዊ መፍትሄ የሚሻ ነው የፖለቲካዊ ውይይት የሚጠይቅ ነው የፖለቲካ ችግር ገጥሞናን ፖለቲካዊ መፍትሄ ያስፈልጋል ስለዚህ መንግስት የፖለቲካ ፓርቲዎችን የሚያገለውን ነገር አቁሞ የፖለቲካ ፓርቲዎች የተሳተፉበት የሚዋዩበት ፖለቲካዊ መፍትሄም መደረግ መቻል ይኖርበታል የሚል ነገር አስቀምጧል እንዳጠቃላይ የህወሓትም እንዲሁ ምርጫ ካልተደረገ በራሴ ክልል ምርጫ አደርጋለሁ ይሄ ካልሆነ የሚል ሌሎች ዛቻዎችም አሉ ህገ መንግስቱን ለማስከበር ከተለያዩ ብሔር ብሔረሰቦችም ጋር አብሬ ቆማለሁ የሚልም ነገር እንዲሁ አስቀምጧል ህወሓት ከመቼ ወዲህ ሀገር ጉዳይ ላይ ሲቆም እንደታየ ባይታወቅም ጠቅለል ሲል ያለው አማራጭ የተቃዋሚ ፓርቲዎች ያዘነበሉ ያሉት ሄዶ ወደ ፖለቲካው ውይይት እንምጣ ነው አሁን የባላደራ መንግስም ለመመስረት ሆነ የሽግግርም ሆነ የፖለቲካ መፍትሄ ለመስጠትም ሆነ ወደ ውይይት መምጣት አለብን ነው የብልጽግና ባንጻሩ ይሄኛውን አልመረጠም የህገ መንግስት ተርጓሚ ይሰጥበት የሚል ወደ ፌደሬሽን ምክር ቤት ፓርላማው እንደመራ የምናየው ነው አሁንም ከዚህ የምንረዳው መንግስት በራሱ መንገድ በራሱ ፍላጎትና ሐሳቤ እየሄደ እንዳለ ተቃዋሚዎችም የተለያዩ አማራጮችን ያቀርቡ እንዳሉ ግን አፍተር ኦል ሄዶ እነሱም ወደ ውይይት ነው አሁን የሚያቀርቡት አማራጭ ውይይትን የሚጠይቅ ወደ ውይይት እንምጣ የሚል ነገር በመሆኑ አሁንም ወደዛ ወደ ውይይት የሚከድበት ነገር ቢፈጠር መልካም ነው የህገ መንግስት ተርጓሚና ሌሎች ጉዳዮች ምናልባት በለጠ በኋላ ሊመጣበት ይችላል ይሄንን ሁኔታ ያገናዘበ ቢሆን መልካም ነው እንዲህ አይነት አማራጮች እንደ ጸጋ ነው መታየት ያለባቸው እንጂ የሚፈረጁና እንደ ኃጢያት እንዲታዩ የሚደረግ ፕሮፓጋንዳ የሚሰራባቸው መሆን የለበትም ሐሳቦቹን አምጥቶ ለሀገር ትልቁ ስዕል አገርን የማስቀጠል ያገርን ሰላምና ደህንነት ያገርን ቀጣይነት የዲሞክራሲን ሽግግር መሰረት ባደረገ መልኩ ይሄንን ስዕል ወስዶ ነው ሁኔታዎች መታየት ያለባቸው የሚል ሐሳብ ለማስቀመጥ ነው አመሰግናለሁ ሞሌ በፓርቲዎች መግለጫና በፓርቲዎች አቋም ዙሪያ ዓለሙ ካለው በተጨማሪ ፓርቲዎቹን በሰባት መድብ ማየት ይቻላል የመጀመሪያው ባልደራስ ነው የባለሙያዎች ያደረ ምክር ቤት ወይም ደግሞ ኬርቴከር ቴክኖክራት ጋቨርንመንት ይቋቋም ያለው ነው አብሮነት የነልደቱ እንልቃል ድርጅት የጋራ ስብስብ የሽግግር መንግስት የሽግግር መንግስት ይቋቋም ብሏል ሌሎች እንደ ኦነግ ኦፊኮ የመሳሰሉት ደግሞ ቀርቦ መነጋገር ነው ብለዋል እዚህ ላይ የፓርቲዎች ጋራ ምክር ቤትም ይሄንን አቋም ይደግፋል ሌላው ህወሓት ምርጫ እናደርጋለን ብላለች አንደኛው ምድብ ውስጥ ነው ያለችው ብልጽግና ፓርቲ የህግና የህገ መንግስት ትርጉም ያስፈልገናል እያለ ነው ያኔ የመንግስትን ሐሳብ እና በመንግስት ውስጥ ስላለ ፓርቲውና ገዢ ፓርቲ ስለሆነ በሱ መንገድ እየሄደ ነው ስድስተኛው ምርጫው ወረሽኙ ምክንያት መራዘም አለበት ግን ከምርጫው ቢራዘም ግን በዚህ ወቅት ግን መጠየቅ አለበት ተብሎ የቀረበ ጥያቄ አለ የህገ መንግስት ማሻሻያ ጥያቄ ያቀረበ ፓርቲም አለ ለምሳሌ አብን የህገ መንግስት ማሻሻያና የህገ መንግስት አማራጭ ወረቀት ባለፈው ጥሪ አድርጓል ሌላው ሰባተኛ ምድብ ላይ ያለው በፓርቲዎች ውስጥ ኢዜማ ነው በወቅታዊ ጉዳይ ላይ አቋሙን ያላስቀመጠ ፓርቲ ነው የሚሆነው እነዚህ ውስጥ እንደዚህ ከብልጽግና ፓርቲ የተለየ አቋም የለውም ይያሉ ይተቹታል እሱ እንግዲህ ትችቱ ሌላ ጉዳይ ይሆናል ግን አሁን ባለው የወቅታዊ ጉዳይ ላይ በተለይ የኮሮና ወረርሽኝ ተከትሎ ምርጫ ይራዘማል ብሎ ምርጫ ቦርድ በዚህ ወቅት ምርጫ አላካሄድም
ካለው ሐሳብ ተነስቶ ከመስከረም 30 በኋላ በሀገራችን ሊኖር የሚችለው መንግስት ምን ይሆናል በሚለው ላይ ወቅታዊ አቋሙን አላስቀመጠም። ስለዚህ በዚህ ጉዳይ ላይ አቋሙን ያላስቀመጠ ነው የሚሆነው። ከዚህ ውስጥ ግን ህወሓት አሁን ምርጫ አድርጋለሁ ብሏል። ህወሓት ምርጫ አድርጋለሁ ብሏል። በስራ አስፈጻሚዎቹን ሰብስቦ ውሳኔ ያሳልፏል። ይሄን ይችላል ወይ አይችልም ወይ የሚለው ነገር ያው ምርጫ ወርድም እንዳስቀመጠው የህገ መንግስት ላይ እሱ እንግዲህ ህወሓት የህገ መንግስት እየተጎዳ ነው፣ የህገ መንግስት እየፈራረሰ ነው፣ ህገ ወጥና ስርዓት አልበኝነት እየሰፈነ ነው። ለዚህ ህገ መንግስት ይሄን ህገ መንግስት ያቆምነው በትግላችን በደማችን ስለሆነ ለዚህ ህገ መንግስት መከበር ያው ሞታለሁ ነው የሚለው ህወሓት። ከዚህ አንጻር በዚህ ጊዜ ምርጫ አድርጋለሁ፣ ይሄ ደግሞ የህገ መንግስታዊ መብቴ ነው ነው የሚለው። እሱንስ አሁን በሚለው መንገድ ይችላል ወይ የሚለው ነገር እዚህ ላይ አብሮ መታየት አለበት። በህገ መንግስቱ አሁን ባለው ህገ መንግስት መሰረት በአንቀጽ 102 መሰረት ህወሓት ምርጫ ማድረግ አይችልም። ምክንያቱም አጠቃላይ ምርጫውን የሚመራና የሚያስተባብረው አካል በጠቅላይ ሚኒስትሩ የሚሾመው በብሔራዊ ደረጃ ወይም በፌዴራል ደረጃ አንድ ምርጫ ቦርድ ነው የሚሆነው። ለየትኛው ምርጫ ቦርድ ተጠሪ ሆኖ ሊያካሄድ እንደሚችል የበጀት የውጤት አገላለጽ ሌሎችን ተያያዥ ጉዳዮችን መሰረት ባደረገ መልኩ አሁን ህወሓት የሚያካሄደው ምርጫውን ቢያደርግ ትክክል ይሆናል የሚለው ያው ትናንትም የምርጫ ቦርድ ኃላፊ ወይዘሮ ብርቱካን ሚደቅሳ እንደገለጹት እና በዚህ መሰረት ህወሓት ምርጫ ቢያደርግም ውጤቱ ከብሔራዊ አገላለጽ አንጻር የተቃረነ ሊሆን ስለሚችል እና በዛ ደረጃ የማድረግ ስልጣን አይኖረውም የሚል ሀሳብም አለ። እሱም ሀሳብ እነሱ በሚሟገቱለት ህገ መንግስት መሰረትም ይታያል። በዚህ መንገድ ህወሓት ቅሬታ አለኝ ካለ ለፌዴሬሽን ምክር ቤትና ለህገ መንግስት ትርጉም አጣሪ ጉባኤ ነው ቅሬታዎቹን ሊያቀርብ የሚገባው እንጂ በዚህ መንገድ ምርጫ አድርጋለሁ የሚለው የህግ አካሄድ እንዳልሆነ፣ አሁን ባለው ሁኔታ የትግራይ ክልል በኢትዮጵያ ውስጥ ካለው ብሔራዊ ጉዳይ የተለየ አሰራርም ህግም ሊኖረው ስለማይችል ከዚህ አንጻር ሊታይ የሚችል ነው የሚሆነው። ግን ያው መሰረታዊ ሀሳቡ የህወሓት መሰረታዊ ሀሳብ ይታወቃል። ይህንን ምርጫ አድርጋለሁ እያለ በተደጋጋሚ የሚናገረው በዚህ ሰበብ ለምሳሌ ከመስከረም 30 በኋላ በዚህ መንገድ ጉዳዩ እየተገፋና ከዛ ቀድሞ ስምምነት ላይ የማይደረስ ከሆነ የሚፈጠር የቅቡልነት ጉዳይ አለ። እሱን በመጠቀም ሌላ ተዛማጅ ጉዳይ ላይ ተደራቢ ሆኖ ለመምጣት ያሰበ ነው የሚመስለው። ባለው ሁኔታ ግን ህወሓት በዛ ክልል ውስጥ የራሱን ቦርድ ካላቋቋመ፣ የራሱን የውጤት አገላለጽ ካላቋቋመ፣ የበጀቱን የሌሎች ጉዳዮች እንትን ካላለ ማድረግ ስለማይችል ይህም በዚህ ይዘጋል የህወሓት ጥያቄ ማለት ነው። ግን አላማው ቅድም እንዳልኩት በሌሎቹ ምናልባት ኢትዮጵያ እንዳገር ሁና ወይ ደግሞ አሁን ያለው አንጻራዊ ሁኔታ ሁሉ ከዚህ የባሰ ቀውስ ውስጥ እንዲመጣ የሚፈልጉ ቡድኖች ካሉ ከነዛ ጋር የማበር ጉዳይ ሊሆን ይችላል ተብሎ ይታያል። ምናልባት ጠቅላይ ሚኒስትሩን በቀደም በንግግራቸው አግባብ ባይሆንም ከሃዲዎች ከሌላ የሀገራችን ብሔራዊ ጥቅም አሳልፎ ከሚሰጡ ቡድኖች ጋር የሚነጋገሩ ምናምን ምናምን ያሉት እንግዲህ በዚህ በኩል ያላቸው ነገር ሊሆን ይችላል። ያው አነጋገሩ አግባብ ባይሆንም እንደዚህ አይነት ነገሮችም አሁን የሚገመቱ ነገሮች ሊኖሩ ይችላሉ። ከዛ ውጭ ግን አሁን ፓርላማው ትላንትና በሚያዝያ 27 ባደረገው 15ኛ ጉባኤ መደበኛ ጉባኤው ላይ ያሳለፈው ውሳኔ አለ። ከአሁን በፊት መንግስት አቅርቧቸው የነበሩት አራት አማራጮች አሉ። የህገ መንግስት ትርጓሜ፣ የህገ መንግስት ማሻሻያ፣ ፓርላማውን መበተንና አስቸኳይ ጊዜ አዋጅ ማወጅ የሚለው ውስጥ የአራተኛውን አማራጭ ወስኖ በዚህ መንገድ ወስኗል። ይሄ አሁን ባለበት ሁኔታ የማንን ጥቅም ሊያስከብር እንደሚችል አብረን ወደኋላ የምናየው ነገር ቢሆን ጥሩ ነው። እሺ፣ ሁለታችሁንም አመሰግናለሁ። አንድምታው ምንድን ነው? ምልከታችሁስ ምን ይመስላል? እንደ አጠቃላይ ስ መግለጫውን እንዴት አገኛችሁት የሚለውን ሀሳብ አብራርታችሁልኛል። እንደው እንደ አጠቃላይ ስናየው እንግዲህ አራት አማራጮች መንግስት አቅርቦ ነበር። የህገ መንግስት ትርጓሜን አጽድቋን በፓርላማ በኩል የህገ መንግስት ትርጓሜ መጠየቅ የሚለውን አጽድቋንኝ። እንግዲህ እንደ አጠቃላይ ሁሉንም ስናየው ሀገሪቱ አጣብቂኝ ውስጥ እንዳለች ነው የሚያሳየው። በተለይ አንዳንዶች ከመስከረም 30 በኋላ ምርጫ
ካልተካሄደ ከዛ በፊት ካልተካሄደ ከመስከረም 30 ቀን በኋላ መንግስት የለም እስከ ማለት የደረሱበት የፖለቲካ ውሳኔ ያስፈልጋን ያሉበት ሁኔታ አለና እንዳጠቃላይ ምናየው እንግዲህ በተለይ የጠቅላይ ሚኒስትሩም ሲናገሩት እንደነበረው ህወሓት እንደ ተቃዋሚ የፖለቲካ ፓርቲ አክት እንደምታደርግ በተደጋጋሚ ጠቅላይ ሚኒስትሩም ገልጸው ነበር። ይሄም ይታወቃልና የሽግግር መንግስትም የሚያራምዱት ሰዎችም አሉ። በተለይ ትናንት ፓርላማ ላይ የሽግግር መንግስት የሚጠይቁትና ህወሓት ሲወቀሱ እንደዋሉ ይታወቃል። ማታ ላይ የህወሓት ስራ አስፈጻሚ አባል አቶ ጌታቸው ረዳ በትግራይ ሚዲያ ሀውስ ቀርበው የተለያዩ ንግግሮችን ሲያደርጉ ነበር። በተለይም ምርጫ ቦርድ የራሱን ውሳኔ ያስቀመጠበት ህጋዊ አግባብ የለውም፣ ትግራይ ክልል ምርጫ የማካሄድ አግባብ የለውም ማለቱን ተከትሎ ጌታቸው ረዳም እንግዲህ ያነሱት ሀሳብ ምንድን ነው? ምርጫ ቦርድ አንድ ተቋም ነው፣ ወረቀት የማደል ስራ ነው አቅሙ ያሉበት እውነት አለና ምንድን ነው እየተደረገ ያለው? በተለይ እንዲህ አይነት ሂደቶች ወዴት ሊያመሩ ይችላሉ? በተለይ ሀገሪቱን ምን አይነት አጣብቂኝ ውስጥ ሊከቷት ይችላሉ የሚለውን ሀሳብ ማንሳት ይጠበቅብናል። ምንድን ነው እንዲህ አይነት ነገሮች ሂደው ሌላ ችግር ውስጥ መክተታቸው ስለማይቀር እኛም በጋዜጠኞች ምልከታ በተደጋጋሚ እንደምንለው በማንኛውም ነገር በውይይት ይፈታም ብለን እናስባለን። እዚህ ጋር ስንቀመጥም ለውይይትም ስንቀመጥ ውይይቶች በተለይ እንግዲህ ሰሞኑን መነጋገሪያ ሆነው ከሰነበቱት መካከል አቶ ልደቱ አያሌውና ጀዋር መሐመድ ይገኛሉ። ወደ ኦሜን ሚዲያ ላይ ሁለቱም ቀርበው ውይይት ሲያደርጉ እንደነበር ይታወሳል። አነጋገራቸው ዘይቤም ቶን እንደነበሩ በተለይ ሁለታቸውም ከዚህ በፊት ሲናገሩበት የነበረው የቃል አውዳቸው ከፍ ያለ እንደሆነ ይታወቃልና በተለይ አቶ ልደቱ አያሌው በተደጋጋሚ ሲወቀሱ አስተውለናል እና እንደው እንደ አንድ ሚዲያ ባለሙያ ሆኜ ሳስበው ኦሜን ላይ መቅረባቸው፣ ጀዋር ጋር ንግግር ማድረጋቸው ችግር አይኖረውም፣ በሀሳብ ማመናቸው ትልቅ ነገር ነው። እንደ አንድ ፖለቲከኛ ደግሞ ያንን ነገር ማድረጋቸው በራሳቸው እይታ ነክር ሊሆኑ ይችላሉና እነዚህ እንዳጠቃላይ ሆነው እንዳጠቃላይ ይሄ ሁሉ የመግለጫ መብዛት የመንግስት የፓርላማ ውሳኔ አለመግባባታቸው ነው የሚያሳየውን እንዳጠቃላይ የተደረሰበት ምናየው እና ከዚህ አንጻር ሀገሪቱ ላይ ምን ሊያስከትል ይችላል፣ በሀገራችን የፖለቲካ ታሪክ ውስጥ ምን አዲስ ነገር ይዞ ይመጣን የሚለውን ብናይ መልካም። ሙሌ ቅድም እንደተባለው ነው በዚህ ጉዳይ ላይ ቀርቦ መነጋገር ካልተቻለና የሁሉንም ሀሳብ አድምጦ ለሀገር የሚጠቅመውን ውሳኔ መወሰን ካልተቻለ ሊመጣ የሚችለው ቀውስ የታወቀ ነው። ከመስከረም 30 በኋላ ሁላችንም እኩል ነን፣ ማንም ህጋዊ መንግስት ነኝ የሚልም አንተም በተቃዋሚ ጎራ ነህ ተብሎ ድርሻ አይደለም የሚባል ነገር ሊኖር አይችልም። ከመስከረም 30 በኋላ ሁላችንም እኩል ነው የምንሆነው እየተባለ ነው አሁን እየተቀሰቀሰ ያለው። መግለጫዎቹም እየወጡ ያሉት ከቀድሞ የሚመጣውን ነገር በዚህ መንገድ እኔ ባቀረብኩት አማራጭ ልክ መፍታት አለብን እየተባለ ስለሆነ አማራጭ እየቀረበ ያለው ቀርቦ መነጋገሩና ከአማራጮቹ የተሻለውን አማራጭ እየወሰዱ ወደ መጨረሻ ለሀገርና ለህዝብ የሚበጀውን ነገር መውሰድ አስፈላጊ ነው የሚሆነው። ግን ገና በርቀት የሽግግር መንግስትን ቃሉን ከመስማት ጀምሮ መጠየፍ እና በዚህ ላይ የጥላቻ ንግግር ማድረግ የባላደራ መንግስት ይቋቋም ሲባል ወይም ደግሞ ሌላ ቀርበን እንነጋገር ሲባል ለዚህ ጆሮ ሳይሰጡ የራስን ውሳኔ እየወሰኑ መሄድ አንደኛ ከትላንቱ ከመጣንበት ባህሪ የተለየ አይደለም። የአምባገነንነት ባህሪ ነው የሚሆነው። ነገም የተሻለ አምባገነን ሆኖ ለመውጣት መንገዶችን እየጠረጉ እያመቻቹ መሄድን ያመላክታል። ያን ተከትሎ ደግሞ እንግዲህ ህዝብ አምርሮ የታገለውንና በደምና በህይወት መስዋዕትነት ያስወገደውን ስርዓት መልሶ ለማምጣት የሚደረጉ ቅድመ ሁኔታዎች ናቸው የሚመስሉት። ይሄ አገራችንንም ህዝቡንም አጠቃላይ ወደ ቀውስ ውስጥ ሊከት የሚችል ነገር ስለሆነ አሁንም ይጠቅማልና አይጠቅም የተባለው እያንዳንዱ ሰው ሀሳብ መወሰድ አለበት። ይሄ ምናልባት ከአሁን በፊት በሀገራችን አጋጥመው ከነበሩት የታሪክ ጥፋቶች ውስጥ እንዳንዱ ሆኖ ሊታይ ይችላል። 1983 የተሰሩ ስህተቶች አሉ። አሳታፊነት አልነበረም። ታግዬ ነው የመጣሁት፣ በመሳሪያ ነው የመጣሁት፣ ከፈለጉ ሌሎቹ እንደኛ በረሃ ገብተው ይምጡና ሀሳባቸው እንስማ፣ አለበለዚያ እኛ መሳሪያ እስከያዝን ድረስና ብረት እስከተሸከም ድረስ እናሸንፋቸዋለን በሚል በራሳቸው ጥቅም ልክ ያደራጁት ህግና ስርዓት ይህንን ሀገር ላለፉት 30 ዓመታት መቀመቅ ውስጥ ከቶ ፍጻሜውን አሁን ላለንበት ቀውስ እንደ መነሻ እንኳ የሚወሰደው ያ ችግር ስለሆነ ይሄ ነገር አሁንም አልመሸም። ቁጭ ብሎ መነጋገርና መደማመጥ ያስፈልጋል። የተለጠጠ አጀንዳ ያላቸው ፓርቲዎችም ቡድኖችም አካላቶችም ካሉ እነሱም ቢሆን ለሀገርና ለህዝብ ሲባል ሀሳባቸውን ወደ መሀል ማምጣት አለባቸው። በዚህ ውስጥ
አሁንም ጠንከር ተብሎ ሲከራከር ማናየው ህዝብ አሁን በትልቁ የተረሳ ያለ ህዝብ ይመስላል። የሱም ተወካዮች እየቀረቡ በዚህ በቀረቡት አማራጮቹና ተሳትፏቸውን በዚህ መንገድ ማሳደግ አለባቸው። ከዚህ ውስጥ በደንብ ሊታይ የሚችለው 1983 አማራ ውክልና አልነበረውም በአጠቃላይ በመንግስቱ ስሪትና በህገ መንግስቱ አደረጃጀት ውስጥ ነው የሚባለው። አሁንም ለቀጣዩ ለሚደረገው ምናልባት ከዚህ በኋላ በሀገራችን ውስጥ ለሚፈጠረው መልካም አጋጣሚም የመንግስትና የሀገር ተሳትፎ ውስጥ ሚናውን ለማሳረፍና ጥቅምና መብቱን ለማስከበር አሁንም በያሉበት አማራጭ አሏቸው መፍትሄዎች በዚህ ሰዓት ይዘው መቅረብ ያስፈልጋል። መንግስትም ቅድም እንደተባለው መንግስትም ታንክና ባንክ ወይም ደግሞ ጉልበት አለኝ ብሎ ከዚህ በተለየ መንገድ ቢሄድበት አንዳንድ የቃል መታጠፎችን በተደጋጋሚ እያየን ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ሲመጡ ቃል የገቧቸው ነገሮች ብዙ ናቸው። ያው ይሄ በአፍሪካ ውስጥ የተለመደ ነው። ብዙ መሪዎች ሲመጡ በህዝብ ስም በዲሞክራሲ በእኩልነት በፍትህ እየማሉ ይመጡና ወንበሩ መደላደል ሲጀምር የራሳቸው መደበኛ ባህሪ እየተገለጠ ይመጣና ወደ አምባገነት የመሄድ መደላደሎችን ይጠርጋሉ። አሁን የምናያቸው ምልክቶች ወደዛ የሚወስዱ ነገሮች ናቸው። ሁሉም በኢትዮጵያ ውስጥ ሁሉም ኢትዮጵያዊ ለሚከናወኑ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ እንቅስቃሴዎች የየራሱ ድርሻ አለው። ይሄ በደንብ መወሰድ አለበት። ከዛ ውጭ ግን እኛ የምንለውንም ብቻ ትቀበላላችሁ የሚል ከሆነ ግን አገራችን ወደ ቀውስ ሊከት ስለሚችል በዚህ መጠንቀቅ ያስፈልጋል። ትናንትና ፓርላማው የወሰነው የህገ መንግስት ትርጓሜም ከዛ የተሻለ ሌላ መፍትሄ ካለም ቁጭ ብሎ ማየት ይፈቀዳል። እንግዲህ እዚህ ህገ መንግስት ላይ ነው በደንብ መታየት ያለበት። ይሄ ህገ መንግስት እንግዲህ ብዙዎቹ ሲምልሉለት ሲገዘቱለት የነበረው ህገ መንግስት ነው። በዚህ ህገ መንግስት ላይ ነው መቃብራችን ሲሉ የነበሩ አንዳንድ ቡድኖች ህወሓት፣ ሌሎቹም ስልጣን የያዙም ስልጣን ያልያዙ ቡድኖችም ሲሉ የነበረለት ህገ መንግስት ምርጫን እንኳ መቼ ማድረግና በምርጫ ዙሪያ እንኳ እንደዚህ አይነት ችግሮች ሲከሰቱ እንኳ የመውጫ ወይ ደግሞ የክፍተት መሙያ ሀሳብ ሳያስቀምጥ የቀረ ህገ መንግስት ነው። ይሄ ህገ መንግስት ነው እንግዲህ በተደጋጋሚ ይህን ህገ መንግስት ለማፍረስ ተንቀሳቅሳችኋል፣ ይህን ህገ መንግስት ለመንካት ተንቀሳቅሳችኋል ተብሎ ላለፉት 30 ዓመታት ሲደረገ የነበረው ትግል የክስ መዝገብ ሆኖ በዛ ዜጎች ሰቆቃና ግፍ የከፈሉበት። ስለዚህ ይህ ህገ መንግስትም አሁን የመሻሻሉ ጉዳይ አሁን በወቅታዊነት ከትርጓሜና ከመሻሻል ሁለቱ ይለያያሉ። መሻሻል ራሱን የቻለ ሰፊ ተሳትፎ የሚጠይቅ ነው። ግን ይህ ህገ መንግስት መሻሻል እንዳለበት ግን ይሄ ግልጽ ምልክት ነው። ግልጽ ምልክት ነው። ከዲሞክራሲ መርሆች ውስጥ ምርጫ መቼ መደረግ እንዳለበት ካስቀመጠ በኋላ ተያያዥ ጉዳዮችን ይችን ጉዳይ መድፈን ያቃተው ህገ መንግስት ምናልባት ይችን ጉዳይ ያልደፈናት ሆን ብሎ ነው ይሄን ነገር ያላደረ ለአምባገነንነት እንዳይጋለጥ መንግስት ሆን ተብሎ የተተወ ነው። እንደውም በበጎን የሚታይ ነው ለዚህ ክፍተት አለመስጠቱ። ምክንያቱም ከሀገራዊ አደጋ ከአስቸኳይ ጊዜ አዋጅና ከሌሎች ጉዳዮች አንጻር መፍትሄ አለው። ነገር ግን በዚህ ጉዳይ ላይ ስልጣንን ለማራዘም አንቀጽ ያልገባው የመንግስትን አምባገነንነት ለመቀነስም ነው የሚሉ ሀሳቦች ስላሉ ከእሱ በተቃራኒ ነው ጉዳዩ። ይህን ህገ መንግስት ያዘጋጁት ቡድኖች በተደጋጋሚ የተገለጸ ጉዳይ ነው። ይህ ህገ መንግስት ትጥቅ ቡድን ሲያደርጉ የነበሩ ትጥቅ ትግል ሲያደርጉ የነበሩ ቡድኖች ሻቢያ፣ ህወሓትና ኦነግ ተስማምተው ኤርትራ በረሃ ውስጥ ያረቀቁት ሰነድ ነው። ያ ሰነድ ነው መጥቶ ሀገር እንድትተዳደርበት የሀገር ህግና ህገ መንግስት ሆኖ የህጎች ሁሉ የበላይ ሆኖ እንዲሄድ የተፈለገው የሆነን ቡድን ጥቅም ለማስከበርና የስልጣን ዘመንን ላለመገደብ ተደርጎ የተደረገ ሴራ መሆኑ ነው በጎን ሊታይ የሚችለው እንጂ እንደሱ እንደምትለው ብቻ አይሆንም። የጠቅላይ ሚኒስትሩን የስልጣን ዘመን ይገድባል? አይገድብም። ይህንን የመሰሉትን ነገሮች ሲታዩ የራሱ የሆነ ነገር ይኖረዋል። ያው በዚህ ጉዳይ ላይ እንግዲህ በሚቀጥሉት ቀናቶች ውስጥ ትልልቅ የህግ ባለሙያዎችን አዋቂዎችን የሚመለከታቸውን አካላት እያቀረቡ ይህን ህገ መንግስት ላይ ተከታታይ ውይይት ማድረግ አስፈላጊ እንደሆነ ታምኖበት አሁን ፓርላማው የህገ መንግስት ትርጓሜ ውሳኔን አጽድቋል። ህገ መንግስት ግን መቼ ይተረጎማል? ህገ መንግስቱ እንግዲህ አንቀጽ 54 1፣ 58፣ 3 እና 60
ዝባራ እንት ንዑስ አንቀጽ 1 በመሳሰሉት ላይ ነው እንግዲህ ትርጓሜ እንዲሰጥ ያሳለፈው ህገ መንግስቱ አንቀጽ 54 ንዑስ አንቀጽ 1 ያው ምክር ቤቱ የፓርላማ ምክር ቤቱ በየአምስት አመቱ ምርጫ እየተደረገ በየአምስት አመቱ በሚመረጡ አካላት ነው የሚያዘው የሚለው ማለት ነው እንግዲህ ምርጫ በየአምስት አመቱ ይደረጋል የሚለውን እና ከዛ በኋላ እና ከዛ በፊት ምክር ቤቱ መቼ ስልጣን ዘመኑ ያበቃል ከዛ በኋላ የሚሆነው ነገር ምንድነው የሚሉት ላይ ትርጓሚ ለመጠየቅ ወስዷል ግን አሁንም ግልጽ ለማድረግ ያክል ህገ መንግስት እንት የህገ መንግስት ትርጓሚ የሚጠየቀው በሶስት ጉዳዮች እንደሆነ የህግ ባለሙያዎች አስቀምጣሉ አንደኛው የግልጽነት ጉዳይ ሲገጥም ሁለተኛው ግጭት ሲኖር ሶስተኛው ክፍተት ሲኖር ነው ግልጽነት ሲኖር ምን ማለት ነው የቃላት ግልጽነት ካለ በህገ መንግስቱ ውስጥ እነሱ ወደ ትርጉም ይሄዳል የህጉ መንፈስ ብዥታ ካለ ግልጽ ካልሆነ እሱ ግልጽ እንዲሆን ይደረጋል ግጭት ካለ በሚለው ስር ምንድነው የህገ መንግስቱ እርስ በርሳቸው የሚጋጩ አንቀጾች ካሉት እነሱን ካለ ሌላ ህገ መንግስት ጋር የሚጋጩ ሌሎች አዋጆች መመሪያዎች ደንቦች የሚወጡ ከሆነ እነሱን ግልጽ ለማድረግ ትርጓሜ ያሻዋል ክፍተትን ለመዝጋት ለምሳሌ በዝርዝር ይወጣል ይላቸዋል አንድ አንቀጽ ወጥቶ ሌላው በዝርዝር በአዋጅ በሌላ መንገድ ይወጣል የሚባሉት ነገሮች እነሱ ካሉ እነሱ እንትን ለማለት ህገ መንግስት ትርጓሜ ይጠየቅበታል ከህገ መንግስት ትርጓሜ ሲጠየቅ ግን የተከራካሪ ወገኖች ወደ ሁለት ወገኖች ክርክር ውስጥ መገባት እንዳለባቸው ብዙ ጊዜ በህግ ባለሙያዎች በተደጋጋሚ ይገለጻል አሁን ግን ያያየን ያለነው ነገር ምንድነው የዚህኛው ሐሳብ ቀድም የተባለው ሐሳብ መንግስት አራት አማራጮችን አቀረበ ከአራት አማራጮች ብዙዎቹ ሳይስማሙና የትኛው መሆን አለበት የሚለውን ሳይወሰድ በፍጥነት በቀጥታ ወደ አራተኛው አማራጭ የህገ መንግስት ትርጓሜ ያስፈልጋል ተባለ ፓርላማው ተጠራ ህገ መንግስት ትርጓሜ ላይ ውሳኔ ያሳለፈ አሁን ይሄ አካሄድ ማንንም የሚጠቅም መስሎ ነው እየታየ ያለው አሁን በስልጣን ላይ ያለውን ፓርቲና በ መንግስቱ ነው እያስተዳደረ ያለውን አካል ጥቅም ለማስከበር የሚከድበት መንገድ የሚያስመስለው መንገድ አለ እዚህ ላይ ይሄ ደግሞ የራሱን ብቻ እየሄደ ከሆነና ሌሎቹን ካላካተተ ሌሎቹ በደጋፊዎቻቸው ባቀረቡት ሐሳብ ልክ በኋላ በሚጠሯቸው አጠቃላይ ያው በለጠ በጥያቄን አውዱን ተረርታችሁት ከሆነ እንዳጠቃላይ ይሄ የመግለጫ መብዛትና የመንግስት የፓርላማ ውሳኔ አለመግባባት ላይ ከተደረሰ ምን ሊያስከትል ይችላል? በኢትዮጵያ የፖለቲካ ታሪክ ውስጥ ምን አዲስ ነገር ሊፈጥር ይችላል? በተለይ እንግዲህ ውጥረት ነው ያለው እንግዲህ ቀውስ ነው የሚሉት አንዳንዶቹና ይሄ ቀውስ ወዴት ሊያመራ ይችላል? ፖለቲካው ወዴት ሊያመራ ይችላል? እንግዲህ ፖለቲካው ከተረበሸ ሁሉም ነገር እንደሚረበሽ ይታወቃልና ምን አዲስ ነገር ይዞ ሊመጣ ይችላል የሚለውን ነው ሐሳብ ያነሳውትና ከወሰድከው ጊዜ አንጻር ላለም ወደልስጥ አሁን ባለን እንደው በዚህ ትንሽ ጊዜ ውስጥ የምናየው ሁለት ነገር አለ አንደኛው የመንግስትን አግላይነት በአሳታፊነትም በሐሳብ ውክልናም አግላይነቱን እየታዘብ ነው ያለ ነው በገዢ ፓርቲ ላይ ጠቅላይ ሚኒስትሩ ጽህፈት ቤት የተደረገው ስብሰባ ላይ የተሳተፉ አካላትን አየን በሙሉ የ60ዎቹ ትውልድ ለሳቸው ፖለቲካ ያን ያህል ጠንካራ ማህበረሰብ የሌላቸው በተቃውሞ ጠንካራ ሐሳብ የሌላቸው እንደነ ትግስቱ አወሉ አይነት ሰዎችን ነው ጠርተው ስብሰባ ያደረጉት የፓርቲው ክልና ማልነበረም የሐሳቡ ክልና ማልነበረም የመጣው ሐሳብ ከመንግስት በኩል መጣ ኢንዶርስ ተደረገ ዛች ላይ ለታይታ ያህል አሁን ወደ ተፈጻሚነት ወደ ህገ መንግስት ትርጉም ተገባ ያ ችግር ነበር አሁንም ደግሞ ከዛም በመለስ ተቃዋሚ የተላዩ ተቃዋሚ ፓርቲዎች ተቃውሟቸውን ሲገልጹ ነበር አንጋፋ የሚባሉ በአገሪቱ ታሪክ አንጋፋ የሚባሉ አሁንም ጠንካራ የማህበረሰባዊ መሰረት ያላቸው የፖለቲካ ድርጅቶች ሐሳባቸውን ሲያቀርቡ ነበር አሁንም እንነጋገር ቆይ ጥርፊያው ይቆየን የሚሉ ኃይሎች ነበሩ አሁንም እነሱን ባለመስማት ነው በገዢው ፓርቲ በኩል ሩጫ እየተሄደ ያለው ለምሳሌ ብጠቅስለ የመላው ኢትዮጵያ አንድነት ድርጅት ደብዳቤ እንደጻፈ ሰምተናል አልተሳተፉም እንትና ማን ነው ባልደራስም ይሄንን በመግለጫው ላይ አካቷል መንግስት እንዲህ አይነት አግላይነት አካሄዶችን ማቆም አለበት ለሀገር እንደማይበጅ ይሄን ብዙ የፖለቲካ ፓርቲዎች የጠቀሱት ነው ስለዚህ አሁንም ይሄ አግላይነት በመንግስትና በተቃዋሚ ፓርቲዎች መካከል አብሮ የመስራትን ነገር ይበልጥ ያራራቀው እየተቋረፉ በአገር ጉዳይ ላይ አንድ ሆነው እንዳይቆሙ
የነበረውን የመተባበር ነገር የአዲስ የዲሞክራሲ ባህል የመገንባት ነገር በአገራችን ውስጥ እሱን ተስፋ ያስቆረጠ የመጣ የሚመስል ነገር አለ። በሌላ መልኩ በተቃዋሚዎች የምትታዘበው ነገር አለ። አንድ አይነት የማህበረሰባዊ መሰረት በአገር አንድነትና በመሰረታዊ ጉዳዮች ላይ አንድ አይነት አቋም ያላቸው ፓርቲዎች ተመሳሳይ ወደ ተሻለ ቅንጅትና ጥምረት መጥተው ሐሳባቸውን ጫና ባለማድረጋቸው አሁንም መንግስትን ብቻ ገዥው ፓርቲን ብቻ እንደፈለገ እንዲፈነጭ የሚያደርጉ አሉ። እንዲህ በግልጽ ሐሳባቸውን ማንጸባረቅ የሚችሉትም ፓርቲዎች አማራጭ አመጡትን እንደው ብታያቸው ለምሳሌ እንደው በኋላ ላይ እድል ከሰጠን ልናየው እንችላለን። የባልደራስን ብታይ ለሁለት ዓመት የሚቆይ የባለሙያዎች የባላደራ መንግስት ይቋቋም ይላል። ለሁለት ዓመት የሚቆይ ሽግግር መንግስት የሚጠይቀውም ለሁለት ዓመት የሚቆይ ነው የሚለው። ልዩነቱ በፖለቲካ ይዘቱና በባለሙያ ይዘቱ ሊሆን ይችላል። የአማራ ብሔራዊ ንቅናቄ አብን የቀደመ መግለጫው ነው ያሉኝ፣ በሱ ላይ ጊዜያዊ የአንድነት መንግስት ይቋቋም ይላል። አሁን ይሄ ልዩነቱና አንድነቱን የሚያገናኛቸውን ቁጭ ብለው ቢነጋገሩ ኒካይሎች ምናልባት ለውጥ ሊያመጡ ይችሉ ይሆናል። እንደውም ባልደራስ አንድ በጣም በጥሩ የማነሳለት ነገር ከማንኛውም የፖለቲካ ፍላጎት በጸዳ መልኩ ችግሩን እንዴት እንሻገሩ የሚል ነገር ነው መኖር ያለበት የሚል እንደ መስፈርት አስቀምጧል። ከዚህ ጋር አንዳንድ የፖለቲካ ፓርቲዎች የብልጣብልጥ ፖለቲካ ሊጫወቱ ያሰቡ ይመስለኛል። ለምሳሌ ሰባት የፖለቲካ ፓርቲዎች ሆነው ያወጡት ላይ እነ ኦፌኮና ኦነግ የፖለቲካ ውይይት ይደረግ ይበሉ እንጂ ምን አይነት ሂደት ገለልተኛ የሆነ አካል ውይይቱን ይምራው ይሉና ምን አይነት ውይይት ይሁን የሚለውን ግን ለሚመለከታቸው አካላት ልናቀርብ በዝግጅት ላይ ነን ይላሉ። ለምን አላቀረቡ? ምን እየጠበቁ ነው? ሌሎቹ አቀረቡ አይደለም? አብን አቀረበ፣ ባልደራስ አቀረበ፣ አብሮነት አቀረበ። ለምን እነሱ አላቀረቡ? ምናምን ከዚህ ጀርባ ምን ሊጫወቱ ፈልገዋል የሚለው ነገር መታየት መቻል አለበት። ይሄኛው ሶስቱ አሁን ያልኳቸው ድርጅቶችና ጥምረቶች ያቀረቡት ሀሳብ እንዳለው ነው። በፖለቲካ ውይይት ሰበብም ማን ምን ሊጫወት አስቦ ነው? ለሀገር ታስቦ ነው ወይ የፖለቲካ ውይይት እየተባለ ያለው? ምክንያቱም ቬግ ነው በጣም ይሄ ፖለቲካ ውይይት የሚለው ሰፊ ነው። ምንድን ነው እዛ ሊካሄድ የሚችለው ነገር የሚባለው በጣም ሰፊ ስለሆነ እሷንም ነጥብ ማየት ይችላል። እዚህ ጋ እኔ የምዋሰው ነገር አሁንም የባልደራስን ከፖለቲካ ፍላጎት በጸዳ መልኩ የአገርን አንድነት ለማስጠበቅ የአገርን ቀጣይነት ለማረጋገጥ በሚጠቅም መልኩ ሁሉም አማራጮች መታየት መቻል ይኖርበታል። አሁን ይሄ ይሆን አይደለም ነው ነጥቡ። ይሄ ይሆን አይደለም፣ መንግስት በጥድፊያ ውሳኔዎችን እያሳለፈ ነው። የፖለቲካ ፓርቲዎች በጋራና በተናጠል አማራጮቻቸውን እያቀረቡ ነው። ይሄ እየተራራቁ ሊገነባ በዚህ በሁለት ዓመት መጀመሪያ ላይ ጠቅላይ ሚኒስትር ዶክተር አብይ ይዘውት የነበረውን ዲስኮርስ እንዲሁም ተቃዋሚ ያንላቸውም ተፎካካሪ ነው የሚለውን አብሮ መስራት የሚለውና የመሳሰሉትን ሀሳቦች የሚያራርቅና አንዱ አንዱ ላይ ጡንቻ ሊያሳይ የፈለገበት አይነት ሁነት እንዳለ የምንታዘበው ነው። ሌሎች ጉዳዮችን በተቃዋሚ ፓርቲዎች ምን ኖሮ ነው መንግስት እንዲህ እንዲፈነጭ ተደረገው ብቻውን የሚለውም ምናልባት በኋላ ልናየው እንችላለን። እሺ፣ አመሰግናለሁ። እንግዲህ እንዳጠቃላይ የመግለጫ መብዛት የፓርላማ ውሳኔ የመንግስት ውሳኔ ማለት ይቻላል አለመግባባት ላይ ከተደረሰ ምን ሊያስከትል ይችላል፣ በተለይ በኢትዮጵያ በሀገራችን የፖለቲካ ታሪክ ውስጥ ምን አዲስ ነገር ይዞ ሊመጣ ይችላል በሚለው ሀሳብ ላይ ሀሳባችሁን ሰንዝራችሁልኛል፣ አመሰግናለሁ። እንደው በእኔ በኩል አንዳንድ ሀሳቦችን ለማንሳት ያህል እንግዲህ የህወሓት አቋም የሚታወቅ ነው፣ የብልጽግና አቋም የሚታወቅ ነው። ሌሎች የፖለቲካ ፓርቲዎችም የየራሳቸውን አቋም ይፋ እያደረጉ ነው። እንግዲህ በቀጣይ መንግስት እንግዲህ በተደጋጋሚ ቃሉን ሲያጥፍ እናስተውለዋለን። ለምሳሌ ጠቅላይ ሚኒስትሩ አንድ ጊዜ አላስታውስም ቀኑን ፓርላማ ላይ ቀርበው እዚህ በኋላ የምንደብቀው ነገር የለም፣ ሁሉም ነገር ለህዝብ በቀጥታ ውይይታችን እናስተላልፋለን ብለው ነበር። በቅርቡ ግን በተደጋጋሚ እንደምናስታውለው ኢሳያስም ወደ ሀገር ውስጥ ይመጣሉ። የኤርትራው ፕሬዚዳንት አቶ ኢሳያስ ወደ ሀገር ውስጥ ይመጣሉ። ምን ተወያይተው ምን አድርገው እንደሚሄዱ አይታወቅም። ሄዱ ሲባል መጡ ሲባል ትሰማለ። ስለ ኮቪድ ሊወያዩ መጡ ምናምን ተብሎ ሚዲያውም የሚያወራው የተሰጠው ነው እና ከዛ አንጻር ትንሽ ነገሮች ያወራሉ። ከዛ ጀርባ ያለው ፖለቲካዊ ነገሮች ምንድን ናቸው የሚሉት ነገሮች አይነሱም። በተለይ ፓርላማው ትናንትም የፓርላማው ውሎ
የማይተው ከሆነ ምን እንደተወራ አጣቀ ከዛ በኋላ ውሳኔ ያሳለፈ ነው ሲባል የሰማነው እነዚህ ነገሮች ወዴት ይሄዱ ነው የሚለው ነገር ያሳስባና ብልጽግና በተረጋጋሚ ስብሰባ ያደርጋል ምን አይነት ውሳኔዎችን አሳለፈ አንዳንድ ጊዜ ይጨንቃን እኮ በተለይ የተቋማዊ ፖለቲካ የተፎካካሪ ሲሆኑ ምን ያሰቡ ነው የሚሉትንም አንዳንዱንም ማሰብ ያስፈልጋል በተለያየ መልኩ መረጃውን እንደሚያገኙ ታሳቢ ቢሆንም በቀጣይ እንደዚህ አይነት ነገሮች መካረር ከሄዱ በኢትዮጵያ ታሪክ የመጠፋፋት ታሪክ ይታወቃል አንዱ አንዱን አጥፍቶ የመዝለቅና የሜድ አዝማሚያ ይታያል በበቀደም ይመስለኛል በቅርቡ ባንድ ቴሌቪዥን ላይ የአቶ ንጉስ ጥላሁን ቀርበው ይሄው የተለያዩ ነገሮችን ሲናገሩ አስተውለናል መንግስት ምን ያሰበ ነው የምትለው የምታስተውለው በሚናገሩት ነው መንግስት አማራሮችና እስከዛሬ ዝም ብለናል የተለያዩ ሐሳቦችን እዚህ በኋላ ግን ያሉ ነበርና በቀጣይ ግን እስር ሊያስከትሉ ይችላል ይላል ትላንትና የብልጽግና ፓርቲ አንድ ከፍተኛ ኃላፊ ዶክተር አለሙ ይመስሉኛል ተከበብኩኝ ተያዝኩኝ እያሉ ህዝብን እየቀሰቀሱ ዜጎችን ያስገደሉት አካላት ሁሉ አሁን አማራጭ ይዘው ቀርበዋል የሚል ንግግር ሲናገሩ ሰምተናል ይሄ ሙሉ አድሩ ወዴት ሊሄድ እንደሚችል ያው ከተለመደው ባህሪ አንጻር መገመት አያቀትም አዎ አቶ አለሙ ስሜነናቸው ዋልታ ላይ ቀርበው የተናገሩት ይሄ ነገር የሳቸው ንግግር ራሱ ትርጉም የለውም በፊት እኛ በተረጋጋሚ ስናነሳ ነበር 86 ንጹሃን ይሄ ማስረጃ ካላችሁ እኮ በወንጀል መጠየቅ በወንጀል ነው መጠየቅ መቻል ያለባችሁ እንጂ ሚዲያ ላይ ቀርበው ንግግር ማስነሳቱ የዛን ያለ ትርጉም የለውም ካንዴ መንግስት ባለ ስልጣንም የሚጠበቅ አይደለምና የሴራ ፖለቲካው ባህሪ እሱ ነው ለዜጎች ለሀገር ለመደበኛ ለፍትህና ለመርህ ከመታገል ይልቅ አንድ ሰው ወንጀል ሲሰራ ታስቀምጠውና በሌላ ጊዜ በአንተ ጥቅም ተቃራኒ አቅጣጫ ቢመጣበት ጊዜ ያንን ወንጀል የመምዘዝ ባህሪ የተለመደ ነው። እሱ ነው የሚመስለው ትናንት እንጂ ወንጀለኛ ሰው በየትኛውም ጊዜ በየትኛውም ደቂቃ በየትኛውም አኳን መጠየቅ ነበረበት። አዎ ጥቅምት ውስጥ ነው ይሄ ችግር የተፈጠረው። አሁንኛ 8ኛው ወር ላይ ነን ያለነው 2ኛው ወር ከ6 ወር በኋላ ይሄን ካርድ መምዘዝ ለሌላ የፖለቲካ ግጭት ውስጥ ማነሳሳት እንጂ ትርጉም የለው። ምክንያቱም የዛን ጊዜ መንግስት ነው አቋም አለው እንግዲህ ባንክም ታንክም ያለው ነው የሚባል ኃይል ነውና ይሄን ነገር ማንቀሳቀስ እየቻለ ነገር ግን ዛሬ በ8ኛው ወሩ ላይ 2ኛው ወር 6 ወር በኋላ ይሄን ካርድ መምዘዝ ወዴት ሊያመራ ይችላል ወደ ስር የሚለው ቁጥር ያነሳው አሁን ምን እየተናገርኩ ያለው እሱ ላይ ምንድነው ለሞቱ ዜጎች በመቆርቆር ወይ ደግሞ ለፍትህና ለሀገር ጉዳይ ሳይሆን ወደ ስልጣን ሲመጣ ያሰው ወደ ራስ ስልጣን ሲመጣና ራስን ይጋፋኛል ለምታስብበት ጊዜ ነው ይሄ ነገር ሊደረግ የታሰበው። ይሄም ሙሉ አድሮ የሚያመጣውና አጠቃላይ ቀውስ መገመት ያስፈልጋል። ይሄኛው ወገን ያኛው ወገን መቆም ያለበት ለፍትህ ነው። ከላይ ባነሳው ተሐሳብ ላይ አለሙም እንዳነሳው በለጠም እንዳነሳው በቀጣይ የተለያዩ ከነውኖች እንደሚከናወኑ ያስተዋልንበት መንገድ አለና በተለይ የተለየ ፖለቲካ ሳይ የሚያራምዱ ሰዎች ሊታሰሩ እንደሚችሉ የተለያየ ግምቶችንም ያስቀመጡ ሰዎች አሉ። የመጠፋፋትም ሊኖር ይችላል መንግስት ደግሞ በዚህ ከቀጠለ አንባገነንም ሊሆን ይችላል ያሉበት ሁኔታ አለ። ሂውማን ራይትስዎችም በተረጋጋሚ መግለጫ ያወጡ ነው በኢትዮጵያ ጉዳይ በአስቸኳይ ጊዜ አዋጅ ሰበብ በርካቶች እየታሰሩ ነው ይሄ ነገር ልክ አይደለም። በተለይ የሐረር ላይ የታሰረችው የህግ ባለሙያ ኤልሳቤት ከበደን ጠቅሰው ያስቀመጡበት መንገድ አለና ልክ አይደለም የሚሉበት ሐሳብ አለ። አስቸኳይ ጊዜ አዋጁ ማለት ተነሳም የሌላኛውም የህግ ትርጓሜ የሚያስቀመጠበት መንገድ አለና እንደው መጨረሻ ጥያቄን አንሳላችሁና ከአማራ ህዝብ ጥቅሞችና የሀገር አንድነትን ከማስጠበቅ አንጻር ምን መደረግ አለበት ትላላችሁ? የመፍትሄ ሐሳቡ ምንድነው? እንግዲህ እኛም እስካሁን ሐሳብ ስናንሸራሽርበት የነበረው የመፍትሄ ሐሳቡን ለመጠቆም ነው። በተለይ እንደ ሀገር መቀጠር ካለብን እንደ ሀገር የተሻለ ነገር ለዋላዊነታችን አስጠብቀን ለመጓዝ የተለያዩ መፍትሄ ሐሳቦች መቀመጥ መቻል አለባቸውና ለጋዜጠኞች ምንከታ ፕሮግራም አዘጋጅና እንዲሁም ተዋይ ራሳችሁ ሐሳብ ይኖራችኋና ለበለጠ እስኪ ድሩን ልስጥ ምን መደረግ መቻል አለበት? አጠቃላይ እንደ ሀገር መደረግ ያለበት ነገር በተደጋጋሚ ከላይ እንደተናገርነው ቁጭ ብሎ መነጋገርና መወያየት ነው። በዚህ በኩል የአማራን ህዝብ ጥቅም ለማስከበር እየተንቀሳቀሱ ያሉ የፖለቲካ ቡድኖችም ሌሎች ተቋማትም በግለሰብ ደረጃም ያሉ ካሉ ያላቸውን አጠቃላይ ለኢትዮጵያም ለአማራ ህዝብም ይበጃል ያሉትን አማራጭ ዞ መቅረብ አለባቸው። የቀረቡት አማራጮች አሉ፣ ጅምር አማራጮች አሉ። ህገ መንግስት ማሻሻል በተደጋጋሚ የአማራ ህዝብ ጥያቄ ተደርጎ በተደጋጋሚ ቀርቧል። የህገ መንግስትም አሁን አጠቃላይ ላለንበት ወቅታዊ ሁኔታ መነጋገሪያና እንደዚህ ትልቅ አጀንዳ የሆነው የህገ መንግስቱ ክፍተት ነው።
سلزي ይህን ህገ መንግስት ይህንን እንኳን መሰረታዊ ነገር የማይመልስ በመሆኑ ሌሎችን በማሳመን ወደ አጠቃላይ ህገ መንግስት መሻሻልና የሌሎች ኢትዮጵያውያንም ጥቅም በኩል ደረጃ የሚያስከብር የጋራ ሰነድ እንዲሆን ማድረግ አንዱ መፍትሄ ነው የሚሆነው ከዛው እጭ ግን እዚህ ህገ መንግስት ባሻገር አሁን በሚወሰኑት የህግ ትርጓሚዎችና የካካዶች ውስጥም ቢሆን ከ ሌሎቹ ምንወክለው ህዝብ ምንወክለው ቡድን ጥቅም አለ ከሚሉት ጋር በተቃራራቢ ሁኔታ የራስን ጥቅም ለማስከበር አሁንም ቀርቦ መነጋገር ያስፈልጋል። የዚህ ህገ መንግስት ትርጓሚ አሁን በህግ አይነት ሲታይ በተደጋጋሚ ከላይ የህግ ባለሙያዎች የገለጹት እንደተከስኩት አሁን የክርክር ባልተነሳበት ሁኔታ አሁን ይሄ አብስትራክት የሆነ ቢሆን ደግሞ ያለ ተከራካሪ ወገኖች በመንግስት ፍላጎት ብቻ ነው እንግዲህ ለማሻሻል እየተሄደ የሚመስለው በዚህ ውስጥ አሁንም ቁጭ ብሎ ከዳር ቁጭ ብሎ ከመውቀስ ከ እና በዚህ ጊዜ አልነበረንም ከማለት 83ን ስላልነበር ነው ያስተት የተሰራው የሚሉ አካላትና በዚህ ጉዳይ በህዝብ የተነሳው ጥያቄ ሐላፊነት መስደልን ያለው አካላት ደግሞ አሁን በዚህ ጊዜም የህዝባችን ጥቅም በማያሳጣ መልኩ ቁጭ ብለው መነጋገር አለባቸው። በርግጥ አሁን በዚህ የህገ መንግስት ትርጓሚ አሁን ፓርላማ በወሰነው መሰረት የሚጠበቅና የማይጠበቅ የህዝብ ጥቅም የለም። ያው በዚህ ትርጓሚ መሰረት ያው ምን ሊሉ እንደሚችሉ ያው የመንግስት የቅርብ የሆኑ የህግ ባለሙያዎች ለመንግስት እና በተለይ ደግሞ ለብልጽግና ፓርቲ ቅርበት ያላቸው ሰዎች የሚሉትን ስሜት ያያየ ነው ስለሆነ ምን ሊወሰን እንደሚችል መገመት ይችላል። ግን ይሄ ውሳኔ አሁን መንግስት ማንንም ሳይደምጥ ግን የሚሄድበት ውሳኔ ግን በተለይ የሚያመጣው አሉታዊ ተጽዕኖና ሀገራዊ ቀውስ ካለ ግን በዛ ቀውስ ውስጥ ደግሞ እንደ ህዝብ ተበዳይ ላለመሆንና ያንን ቀውስ ቀድሞ ለመከላከል ግን አሁን ቀረብ ብለው ያላቸውን አጠቃላይ የአማራጭ ሐሳቦች ማስቀመጥ አለባቸው። ብልጽግና ፓርቲ ውስጥም በአማራ በኩል የተወከለው አዴፓ አሁን ወደ ብልጽግና በውህደት የተቀላቀለው በዛ ውስጥም ያሉት ነገሮች እንደ ህዝብም እንደ አገርም የሚያዋቸው ነገሮች አብረው ማየት አለባቸው ነው ማለት ነው። በጣም ጥሩ። የተወሰነ ቀደም ለመነካካት ሞክር ያለው አሁን ላይ በተለይ ለምን እዚህ ደረጃ ደረስ አሁን ላይ በእንዲህ ሁኔታ ለምን ተገኘን ብለን የጠየቅን እንደሆነ አንዱም ስልጣን ላይ ያለው መንግስት መስራት ያለበትን ስራዎች በአግባቡ ሳይሰራ በመቅረቱ በዚህ በሁለት አመት ውስጥ ቃል በገባው መሰረት ጉዳዮችን ባለመከወኑ ለምሳሌ ህገ መንግስት ጉዳይ ይሄን ነው የተሻሽሎ መሆን ነበረበት ወይ የተሻሻለ በሂደት ላይ መኖር ነበረበት። ሁለትም የተቃዋሚ ፓርቲዎች እንዲህ አይነት ትልልቅ አገራዊ ጉዳዮችን ህዝብ አደባባይ እየወጣ የተሰዋላቸውን ጉዳዮች ይዞ ከመታገልና ወደ ማስፈጸም ከመሄድ አንጻር የነበረባቸው ክፍተት አንዳንዱ ተነሳሽነት ማጣት፣ አንዳንዱ በጣም በተሰባበረ መንገድ መንቀሳቀስ፣ ሁለት አቅም ያው የሚተጉ ግን አቅም ያጡ በተለያየ ምክንያት ለዛ ጉዳይ ያንን ጉዳይ በሚባለው ልክ ማስፈጸም አለመቻላቸው ዛሬ የምንገኝበት ደረጃ ላይ ደርሰናል። ስለዚህ አሁንና ነገ ያሉ አገራዊ ተርኒንግ ፖይንቶችን ለመጠቀም ቀደም በለጠም እንዳለው 83 አልተወከልንም ብለን ነው የምናዝነው። በአዴንም ያኔ እንዳሉን እነሱ ያው ላይ የነበረው ሌላ ስለነበረ ነው። አሁን ላይ ሌላ ፊቸር ውስጥ ነው ያለነው። የተወሰነ አካል አለ የተደራጀ አለ። ብልጽግና ውስጥም ያሉ የአማራ ልጆች አሉ። ምንም ማንከደው የፖለቲካ አስተሳሰብ ምንም ቢሆን ማለት ነው። ሶ አሁን ላይ ምንድነው መደረግ ያለበት? እኒህ ኃይሎች ይሄንን አጋጣሚ መጠቀም አለባቸው። ኤክስፕሎይት ማድረግ አለበት እንዲህ አይነት ነገሮች ከራስ ህዝብ ጥቅም አንፃር ከሀገር አንድነት አንፃር። ስለዚህ የብልጽግና ሰዎች ከዛ ከ83ቱ ጸጸት እዛ ውስጥ ያሉ ልጆች የአማራ ልጆች ከ83ቱ ጸጸት አሁን ያንን ማረም የሚያርሙበት እድል አሁን አለ ማለት ነው። እሱን እንጠብቃለን። ሌሎች አሁን እንደ አዲስ የተደራጁ በፓርቲ ፖለቲካ የሚንቀሳቀሱ የነበሩ ፓርቲዎች አሁን ላይ ምንድነው እየሰሩ ያሉት ስራ ብለስታይ መግለጫ ያወጣሉ። ግን መንግስት በአብዛኛው የአፍሪካ ገዢዎች አስገድደሃቸው እንጂ ወደውና ፈቅደው የሚሰጡ መብትና ጥቅም የለም። ያንን ለማድረግ ዝግጁ ናቸው ወይ? ቁመናቸው ይፈቅዳን ወይ? እየተደረገ ነው ወይስ? ካልክ
አሁን ከመግለጫ ያለፉ መንግስትን የሚያስገድዱ ነገሮች እየተደረጉ አይደለም። አልፎም ተርፎም እንነጋገር ከተባለ መንግስትን ጫና በማሳደርና ያገርን ጥቅም ለማስጠበቅ ኃይል ከማባከን ይልቅ እርስ በርስ የሚጎነታተሉበት ጊዜም ቀላል አይደለም። አሁን ጥያቄው አየ አሁን ቀድም ባነሳናቸው አማራጮች ዙሪያ የተሰበሰቡ ኃይሎች የኢትዮጵያን ቀጣይነት በማረጋገጥ በኩል ትልቅ አቅም ያላቸው ኃይሎች ናቸው። አብሮነት ለአንድነትና ለዲሞክራሲ፣ የመላው ኢትዮጵያ አንድነት ድርጅት መኢአድ፣ የአማራ ብሔራዊ ንቅናቄ አብን፣ አብሮነት ውስጥ ያሉ አካላት እኒህ በሀገር አንድነት ላይ የብዙውን ባይዘው የብዙውን የኢትዮጵያ ሕዝብ ፍላጎትና ጥቅም ተሸክመዋል በቀጥታም ሆነ በተዘዋዋሪ። አሁን ያንን ለማስጠበቅ ቁመና ላይ ናቸው ወይ ካልከኝ፣ አሁን እኔ ዳውት አለኝ። እሱ ላይ ስላልሆኑ ነው አሁን መንግስት ላይ ያንን ሁሉ ጫና ማድረግ ያልተቻለ። አሁን ለምን ይሄንን ማድረግ አልቻልንም ብለው ቁጭ ብለው ራሳቸውን ገምግመው ያሉባቸውን ክፍተቶች አርመው አንድ ላይ ሆነው ትልቅ ፎርስ ሆነው የሀገርንም ጉዳይ የሚያስከብሩበትን ነገር ማስጠበቅ መቻል ይኖርባቸዋል። ቅድም አንስቼልሃለሁ፣ ባልደራስ ለሁለት ዓመት የሚቆይ የባላደራ መንግስት ጠይቋል። አብሮነት ለሁለት ዓመት የሚቆይ የሽግግር መንግስት ጠይቋል። አብንንም እንደዛው ብያለሁ። ትክክል፣ እንዲህ አይነት ነገሮች አሉ። ስለዚህ እኒህ ኃይሎች ያሉትን አሁን አየህ፣ አብረህ የምትሰራባቸው አሉ፣ አብረህ የማትሰራባቸው አሉ። ከዚህ አንጻር አብረው የሚሰሩባቸውን ጉዳዮች ነቅሰው አውጥተው አሁንም እንደገና ቁጭ ብለው ከህዝብና ከሀገር የሚበልጥ ስለሌለ የግለሰቦች አለመግባባት፣ የግለሰቦች የፖለቲካ ፍላጎት፣ ሌሎች ጉዳዮች ከዚህ ህዝብ ጥቅምና ጥያቄ በታችና በታች ናቸው። ስለዚህ ይህንን መሰረት ባደረገ መልኩ ተነጋግረው ይህንን ታሪካዊ አጋጣሚ መሻገር ካልቻሉ ባይዘወይ እንደ 83ቱ ሶሪ ልንል አንችል። እንደ ህዝብ ሶሪ የሚላቸው ህዝብ አይኖርም፣ ይጠይቃቸዋል። ይህንን አጋጣሚ በእኔ ጥቅም ልክ በአገሬ ጥቅም ልክ ልትሰሩት አልቻላችሁም፣ በእኛ ስም ተደራጅታችሁ በእኛ ስም እየተንቀሳቀሳችሁ ነው፣ ድጋፍ እየሰጠናችሁ ብሎ ነገ ይጠይቃቸዋል። ይህን ስል እንደ ያለ አቅማቸው ያን ያህል እንዲጎዱም አይደለም፣ ሲደገፉ እና ሌሎች ነገሮች ሲኖሩ ነው እነሱም የሚሰሩት። ግን ደግሞ ባላቸው ልክ መስራት ያለባቸውን እንዲህ አይነት የራሳቸውን የውስጥ ጉዳዮች ፋተተው ወደ ፐብሊኩና ወደ መንግስት መውጣት መቻል ስላለባቸው የሚችሉትን ማድረግ አለባቸው እያል እንጂ የማይችሉትን አይደለም። ስለዚህ ይህንን ታሪካዊ አጋጣሚ መጠቀም አለባቸው። ኖት ኦንሊ ዲስ ባይ ዘ ወይ እችን ጊዜያዊ ኪሳራም ለማካካስና እችን ለመጠቀም ብቻ አይደለም። ከመጀመሪያው ጀምሮ እንዳልኩ ያልተደራጁት ይሁን እሺ፣ የተደራጁት ግን በምን ጉዳይ ላይ አብረን እንስራ ብለው በተለያዩ አብሮ የመስራት ነገር ቢኖር ሁለቱንም አመት መጠቀም ይቻላል። ዛሬም አለ ነገ ነገ ወዲያ ለመጠቀም ዛሬም ብቻ ሳይሆን የዛሬ አመት ሁለት አመት ፖለቲካ ፓርቲ ምርጫን ብቻ አይደለም ሌሎች ጊዜዎችንም ስራ መስራት ስላለበት ያንንም ባገናዘበ መልኩ መቋቋም ይኖርባቸዋል። አመሰግናለሁ። በለጠ ሀሳብ ካለ አንድ ደቂቃ። መልካም፣ አመሰግናለሁ ሙሌ። ያው ቅድም ማንንም ሀሳብ ያለ ገደብ ያለ መግፋት ቀረብ ብሎ ማድመጥና የቀረበው ሀሳብ አማራጭነቱና አስፈላጊነቱን እየገመገሙ እየተነጋገሩ ወደሚጠቅመው የመጨረሻው ሀሳብ መሄድ ያስፈልጋል። ይህንን አጋጣሚ ተጠቅመው ምናልባት ሀገር የማፈራረስ ጽንሰታና እድገት ያላቸው ቡድኖች ይህንን አጋጣሚ ተጠቅመው ይህንን ሀገር ቢያፈራረሱት እና በዚህ መሀል ያለ ዝግጅት የሚቀር ህዝብ ሊደርስበት የሚችለውን ጉዳትና ተጽዕኖ በማሰብ ሁሉንም ሀሳብ ለማድመጥ መሞከር ያስፈልጋል። የህወሓትን መግለጫ በደንብ ያስተዋለው ሰው ካለ ትላንትና ከትላንት ወዲያ በተደጋጋሚ በተለይ ከ2010 አጋማሽ ወዲህ ወደ መቀሌ ካፈገፈገ በኋላ ወደ ራስ ገዝ አስተዳደርነት ወይም ደግሞ ወደ ዲፋክቶ ስቴት ለመጠጋት ለሚያደርጋቸው ሙከራዎች ይህንን እንደ አንድ አማራጭ ሊወስደው ይችላል። ሌሎችም በመሀል ሀገር በደንብ ባልጠራ ርዕዮተ ዓለም የሚመሩት እንደነ ኦነግ ነጻ የኦሮሚያ መንግስት ምስረታ ሲያሻቸው ደግሞ በብሔራዊ መንግስት ተካተን ደግሞ ጥቅማችን የበለጠው እናስከብራለን እያሉ በሁለት በተሳሉ ሀሳቦች ውስጥ የሚያልፉ ቡድኖች ይህንን አጋጣሚ በመጠቀም ሌላ ብሔራዊ ቀውስ ውስጥ ይህንን ሀገር እንዳይከቱት እና ወደማይመለስበት ደረጃ እንዳይደርስ ቀድሞ አሁንም የሁሉንም ሀሳብ ማድመጥ ያስፈልጋል። ሰሞኑን እያየን ያለነው ነገር ግን ምናልባት ይህንን ሀገር ከስድስት ወር በኋላ ዋጋ የሚያስከፍለው ነው የሚመስለው። ከመስከረም 30 በኋላ ይህ ሀገር ወደ ቀውስ ውስጥ ገብቶ አሁን በየቦታው ያሉት አንተም ህጋዊ መንግስት አይደለህም፣ እኔም ህጋዊ መንግስት
ስላልሆንኩ ሁላችንም እኩል ነው መብት ያለን ተብሎ ወደ ብጥብጥና ወደ ቀውስ ቢገባ ምናልባት ይሄ አገር ለአንዴና ለመጨረሻ ጊዜ ሊፈራረስ ይችላል። ይሄ ቀድሞ እንዳይመጣ ግን በዚህ ባለችው አጭር ጊዜ ውስጥ ቀርቦ መነጋገር ያስፈልጋል። አሁን በመንግስት በኩል ያያየነ ያለው ነገር ግን አሳታፊ አይደለም። ከግብዣ ጀምሮ ከጥሪ ጀምሮ ይሄ ምን ማለት ነው? ትላንትና አንድ ማህተምና አንድ ጠረጴዛ ያላቸው የፖለቲካ ፓርቲዎች አሉ። ምንም የህዝብ መሰረት የሌላቸው ብዙ ፓርቲዎች አሉ። ምናቃቸው እነዚህ እስካሁን ለመንግስት ማጀቢያነት ነው ሲያገለግሉ የነበረው። ለገዢ ፓርቲ ማጀቢያነት ነው። ለዲሞክራሲ መድበለ ፓርቲ ስርዓት ማሳያ እየተባሉ የዲሞክራሲ የኮሮጆ እና የኮታማሙ ያሁኑ የቆዩ ፓርቲዎችን ይዞ አሁንም ሰፊ የህዝብ መሰረት ያላቸውን ሀሳብ ሳይሰሙ መሄድ ግን ነገ ለሚከሰተው ቀውስ እንደ ምክንያትነት ሊጠቀስ ስለሚችል ሁሉንም እየሰሙ መሄድ በጣም ያስፈልጋል። በጣም ነው የሚያስፈልገው። ይሄ እንደ ወቅታዊ አጋጣሚ ተጠቅሞ ጉልበትን ለማሳየት የሚደረግ ከሆነ ግን ሁልጊዜ በታሪክ ውስጥ እንደሚታየው ጉልበት ያለው ከህዝብ ነው እንጂ ከየትኛውም አካል ስላልሆነ ህዝብ ደግሞ በዛ መንገድ ወደ ሌላ ቀውስ ውስጥ መግባት የለበትም። እሺ፣ ሁለታችሁንም ከልብ አመሰግናለሁ። እንግዲህ ከአማራ ህዝብ ጥቅሞችና የሀገር አንድነትን ከማስጠበቅ አንጻር ምን መደረግ አለበት የሚለውን ሀሳብ ሁለታችሁንም አዎንታዊ ሀሳቦችን ሰጥታችኋል። በተለይ በውይይት ሁሉም ነገር መፈታት ያላችሁበት መንገድ የሚያስማማኝ ሀሳብ ነው። እንግዲህ በቀጣይ በሚዲያ ላይ የቃላት ምልልስ ሊኖር ይችላል። በተለይ ከብልጽግናም ከተፎካካሪ የፖለቲካ ፓርቲዎችም በተደጋጋሚ ወደ ሚዲያ እየመጡ ህዝብን የማነሳሳት እንዲሁም ደግሞ የራሳቸውን ሀሳብ ገዥ እንዲያገኝ የተለያዩ ሀሳቦች እንዲያነሱ ይችላሉ እና እነዚህ አይነት ነገሮች በተለይ ጠቀሜታ ያለውም እና አዳራሽ ውስጥ ወይም ደግሞ አንድ የስብሰባ ማዕከል ውስጥ ኮቪድ ቢኖርም ተራርቀው ተቀምጠው ተወያይተው ለህዝቡ ማሰራጨት የሚችሉበትን መንገድ በተለይ መንግስት ይህን ኃላፊነት መወጣት እንዳለበት ማስመር እንፈልጋለን። በተለይ ህወሓት የመከላከያና የደህንነት መስሪያ ቤቱን ትናንት አቶ ጌታቸው ጨምሮ ከመስከረም 30 በኋላ እያሉ በተደጋጋሚ ሲያነሱት ነበርና ይሄ ነገር ሌላ ነገር እንቅስቃሴ እንዳይፈጥር መንግስት ትኩረት ሰጥቶ የሚወስድበትን መፍትሄ ማስቀመጥ መቻል አለበት ብዬ አስባለሁ። በተለይ የአማራ ህዝብና የአማራ ወኪል ነን የሚሉ ሲቪል ተቋማትም የፖለቲካ ድርጅቶችም ሌሎች አደረጃጀቶችም ገዢው ፓርቲ ውስጥ ያሉት የአማራ ክልል ብልጽግና ጽህፈት ቤት ፓርቲ አመራሮችን ጨምሮ የአማራ ህዝብ ጥቅምና የኢትዮጵያ አንድነትን ከማስጠበቅ አንጻር በጽኑ ሊታገሉ ይገባን ብለን ማስመር እንፈልጋለን። እንግዲህ እነዚህ ባሉበት ሁኔታ ከአንድ ሳምንት በፊት ይመስለኛል እዚህ አስራት ሚዲያ ላይ በጋዜጠኞች ምልከታ ፕሮግራማችን የሱዳን ጉዳይ ተከታትለነው ነበር። አሁን ይህን ውይይት እየተወያየን ሱዳንና ኢትዮጵያ ድንበራቸውን ለማስመር ተስማሙ ለተመልካቾቻችን በዚሁ ሀሳብ ሰጥተን ለማለፊያ ነው። ሱዳን ጠቅላይ ሚኒስትር አብደላ ሀምዱክና አቻቸው ጠቅላይ ሚኒስትር አብይ አህመድ በሁለቱ ሀገራት መካከል ድንበር ላይ ያለው ውጥረት አስመልክቶ በትናንትናው ዕለት ማክሰኞ ዕለት በስልክ መወያየታቸው ሱዳን ኒውስ ኤጀንሲ ዘግቧል። ሁለቱ መሪዎችም በውይይታቸው በሁለቱ ሀገራት መካከል ያለውን ድንበር ለመወሰን የባለሙያዎች ቡድን ለማቋቋም ተስማምተዋል ተብሏል። በቅርቡ ሱዳን የኢትዮጵያ በሱዳን ድንበር በኩል የሚገኘውን በአገሪቱ ትልቁ እርሻ አካባቢ አልፋ ፋሻጋ የሚገኙ ወታደሮችን እንድታስወጣ ጥሪ አቅርባ እንደነበር ይታወሳል። ፕሬዚዳንት ኦማር አልበሽር ከስልጣን ከተወገዱ በኋላ በሁለቱ ሀገራት መካከል ያለው ግንኙነት የተሻሻለ መምጣቱን ቢቢሲ አማሪክ ዘግቧል። እንግዲህ ሁለታችሁንም ከልብ ላመስግንና ውይይታችንን እንቋጭ። እሺ ሙሌ፣ እኔም አመሰግናለሁ አንተም ዝግጅት አዘጋጅና በእንግዳ ፕሮግራማችን ለአድማጮቻችን በአሁን በቀረበው በተለይ ከህገ መንግስት ጋር ተያይዞ ላሉት አማራጮች እና የመፍትሄ አቅጣጫዎች የሚመለከታቸውን ባለሙያዎችና የሚመለከተውን ከየትኛውም ወገን የሆኑ አካላትን እያቀረብን በዚህ ሚዲያ ሀሳባቸውን ለህዝብ እንዲያደርሱ ለማድረግ ፍላጎቱ እንዳለንና ይህንን በዚህ መንገድ አድማጮቻችን ማንኛውም ሀሳብ ያለው ሰው ከተፎካካሪም እንዲሁም ከገዥውም እየመጡ መወያየት ይችላሉ። ሚዲያችን ክፍት ነው። ዛሬም ትናንትም እንደምንናገረው በዚህ ጉዳይም ያው እንደምንሰራ ይታወቃልና እንግዲህ ዛሬ የነበረን ውይይት ያልታረቀው የፓርቲዎች አቋምና የመንግስት ውሳኔ ነው። አብረናችሁ ቆይታ ያደረግነው በለጠ ካሳ፣ አለሙ አራጌ ዝግጅቱን በማወያየትና በማቅረብ ረገድ ሙልጌታን በርበር አብሬያችሁ ቆይታ አደረግኩ ከሌሎች የአስራት ሚዲያ ባልደረቦች ጋር ማለት ነው። እናንተም ከኛ ጋር ቆይታ ስላደረጋችሁ ከልብ እናመሰግናለን። ሌሎች የአስራት ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። ጤና ይስጥልኝ።